Allah aslımda Allah kanımda Allah hasbi rabbi cellallah ma fi qalbi gayrullah الله السن فتروت قبل توسي وداو انين كلمة. السلام عليكم. عليكم السلام. الحمد لله. الحمد لله. اياك انا برايك الخير. من الى ومثلا عندي تفجقة للنقابة أسمان تنبرة مالك مطام تنورو دبي فتنو يعني منورو سعود عربي جانو أنا دبي ينورو شيالي أو لنقابة أسمان مان كذا كالبس منامن عرق اللي نيالج بر منامن لاك كلا كالبس عدر رقج كذا رمو سرا فتا بيت فتنبرج يعني كان أثرنا شغرو نيالا كلي ستل شغرو كلا تعلو በመሐላው ተጣላን አልተግባባንም በማልተን ተጣላ ያንንም ብር አላከልኝም አላየሁም ማለትቸው ምነት ምናውቀው እኔ እናሷንን እና ይሄ ነገር ሀቅ ይሆናል እሱ እስኪ ደግሞ መጨረሻ ላይ ይቅርታ ኮሜንት ላይ አንድት እሺ እንደገና ደግሞ ይሰማል ይሰማል አና እና ተስማማልና ቀለበቱና ምን አድርግልኝ ብላ ብር ምን አብልከላት ቀለበት አደረገ ከዛም ቀለበት ካደረገች በኋላ ቤት ተቀምጣ ቸግሮኛል አክሊስ ትልልክላት አለ እሺ በማር ያው ያለ መግባባት ተፈጠረና እና ሰው ተጋጨ እሺ ፈንገጭ የሚያው ምናቀው ነው እናፋናን ያንን ነገር አሁን እኔ ሀቅ ይሆናል እሱ ወይስ እንዴት ነው ነው ኒካል አሰራቸው አይደል ኒካል አሰርነው ምንም ሀቅ የለም መቀበል ይችላል ያን ሀቅ ነው ነው አዎ ኒካል ካልታሰረ ድረስ ችግር የለም ሰላም አለይኩም አለይኩም ሰላም ወራህመቱላሂ ወበረካቱ እኔ ጥያቄ ለሞቱ ሰዎች ማለት ነው መነየት ማለት አንዴ ነይቶ በየጊዜ የሚሰጠው ሰደቃ ይደርስልኛል በቃ የሆነ ጊዜ የሚሰጠው ሰደቃ ሁሉ እዛ ሰው ይደርስልኝ አንዴ ከነየትኩኝ ይሆናል ወይስ በየጊዜ ነው መነየት ያለብኝ ለሞቱ ሰዎች ብላቸው የምትነይቱን ሰደቃ አላህ Subhanahu ta'ala ይቀበላቸው። ነብያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? የሆነ ሰው መጣና ጠየቃቸው። እናቱ ሙታበት ነበር ያ ሰሃባ። ያ ረሱላህ እነ ኡሚ ቀድማት فلو اتصدق عنها هل ينفعها؟ فقال النبي صلى الله عليه وسلم نعم وعليك بالماء. ሰውየው መጣና ጠየቃቸው አንተ የአላህ መልእክተኛ ነህ? እናቴ ሙታብኛለች ደርሷ ብዬ ሰደቃ ባደርግላት አጅሩ ይጻፍላታል ሊጠቅማታል ብሎ ጠየቀ ነብያችን ሰለላሁ ዐለይሂ ወሰለም ነዓም ብሎታል አዎ ይጠቅማታል አጅሩ ይደርሳታል ብሎ ስለዚህ ለሞቱ ቤተሰቦቻችሁ ብላችሁ የምታደርጉ ሰደቃ ይጻፍላችኋል ይበልጣል ነብያችን ሰለላሁ ዐለይሂ ወሰለም ሌላ ቦታ ላይ ان الرجل لا ترفع له درجته في الجنه فيقول من أين لي هذا يا رب؟ فيقال هذا باستغفار ولدك. من قالوا نبياتنا صلى الله عليه وسلم عند سو كموت أبو هالا بجنة رأي الله درجة كفسي الدرق التي ملكتها الله
በጣም ይደነቃል ሰውዬው። ጌታ ያላህ ሆይ ይህ ከፍ የተደረገው ደረጃ በየትኛው ስራዬ ነው ብሎ ይጠይቃል። መጀመሪያ አልሰራሁትም ይህን ስራዬ በየጊዜው ደረጃ ሲጨምር ይመለክ በምን ምክንያት ነው ብሎ ሲጠይቅ ጊዜ ምን ተብሎ ይመለስለታል አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ሀዛ ቢስቲግፋሪ ወለዚከር። ይህማ አንተ ከሞትክ በኋላ ልጅህ ለአንተ ባደረገልህ እስትግፋር፣ ሰደቃ፣ ዱዓ ምክንያት ነው ተብሎ ይነገረዋል። ለሞቱ ቤተሰቦቻችሁ ብላችሁ የምትሰሩት መልካም ስራ ደረጃቸውን ከፍ ያስደርግላቸዋል በጀነት። ኃጢአትም ካለባቸው ያን ያሰርዝላቸው። ምናልባት በኃጢአታቸው ምክንያትም ቅጣት የሚወሰንባቸው ከሆነ ያን ያስምርላቸው። ስራ አይደለ ለቤተሰብ ብቻ አይደለ፣ ለጓደኞቻችሁ፣ ለአንድ ለምታውቁት ለሞተ ሰው፣ እዚያ ሰው ለማንኛውም ሰው ሊሆን ይችላል። እና ለሞቱ ሰዎች አምስት አይነት ስራዎችን በአጠቃላይ መስራት ይቻላል። ከእነዚህ ከአምስቱ ውጭ አይቻልም። እነዚህ ማስረጃ ስለመጣባቸው፣ አንደኛ ዱዓ ማድረግ፣ ሁለተኛ እስትግፋር ማድረግ፣ ኃጢአታቸውን አላህ እንዲምርላቸው መማጸን፣ ሶስተኛ ሰደቃ ማድረግ። ሰደቃ ገንዘብ ሊሆን ይችላል፣ የሚበላ ሊሆን ይችላል፣ የሚለበስ ሊሆን ይችላል፣ የሚጠጣ ሊሆን ይችላል። የሚጠጣ ስራቸው ጠጅ አይደለም፣ ሀላል የሆነ ነገር አለች። እሺ፣ እና ሌላው አራተኛው ሀጅ እና አምስተኛ ዑምራ። አባትህ እናትህ ሀጅ ያላደረጉ ከሆነ አንተ በእነሱ ስም ነይተህ ብታደርግላቸው ይደርሳቸዋል። ሁሱ እስልምና የምንኖርበት ሀገር ህግ እንድናከብር እንድንታዘዝ ያዛል አይደል? ለፍች ሲሆን በምን ምክንያት ነው የማይፈቀርም? ገባይም ጥያቄ። ኦኬ፣ እኔ ጥያቄ ሌላ ደግሞ ለሀጅ እኔ መጀመሪያ ዑምራ ሳላረግ ለሞቱ ሰዎች ማድረግ ይችላሉ? ማለት ለራሴ መጀመሪያም ሳላረግ ወይስ ከራሴ በኋላ ነው ለነሱ ድጋሚ ማድረግ የሚችለው? እሺ፣ ስለ ንያው ግን አልገባኝም። አሁን ለምሳሌ ነይቼ ከአመት በኋላ ወይም አሁን የዛሬ አመት ከነየትኩኝ በየጊዜ የሚሰጠው ይደርስልኛል የሚለው ነው። አሁን ለምሳሌ ከሶስት ወር በፊት ሰጥቼ ከሆነ ከዛ ደግሞ በሚቀጥለው ወይ ደግሞ ከስድስት ወር በኋላ እንደዛው የነየትኩት አንድ ጊዜ መነየት ይቻላል ለማለት ፈልጌ ነው። በቃ እኔ ከዚህ በየጊዜ ነው በልባቸው ነው የምታስቡት። ምሳሌ አንድ ብር ሰደቃ ለመስጠት ከፈለግሽ ለእናት ደርሰለች በልብሽ የዚህ ሰደጋ ምንዳ ለእናቴ እንዲደርስልኝ ብለሽ ማሰብ ይታበቂ ነው ያኔ በምትሰጥ። እሺ፣ ከሰጠው በኋላ ሰከነየትኩ ከሰጠው በኋላ መነየት ይቻላል ወይ? ረስቼ ወይ ይቻላል ይቻላል። ነገር ግን በደንብ አስተውሉ። ስትሰጡ ጊዜ መሆን አለበት። ከረሳችሁ ግን በልባችሁ ያ የሰጠው ሰደጋ ምንዳ ለእናቴ እንዲደርስልባችሁ ታስበላሱ ሆኑ። በነገራችን ላይ ባለትዳር ሴት ነኝ። አካባቢ ጋር ልጆች ሁለት ልጆች አለን። እየኖርን እያለ በሰዓት ወደ ሳውዲ አረቢያ ተሰደድኩኝ። ተሰድጄ እንዲያለሁኝ ሰላም ነበር የምንኖረው ማለት ነው። እና እዚህ ሀገር ስመጣ በጣም የተወሰኑ ክፍተቶች ነበሩ ማለት ነው። በነዚያ መንስኤ ገንዘባችንን ያለንን የሰራሁትን ያው ኢትዮጵያ ላይ መቼም ምንም የለም፣ እዚህ ሀገር የሰራሁትን ቦታ ገዛን ማለት ነው። ቦታ ገዛን እንዲያለ ገንዘቢቱን ሂሳቡን ብቻ ነው እንጂ እናት አባቴን ደግሞ እንዲፈቅድ ምናምን በዛን ሰዓት በጣም ይቆጣል። እኔ ደግሞ እናትና አባቴ እንዲፈቀዱ ፈልጋለኝ። ቦታ ገዛን በጋራ። ከዛ ወዲህ ያለውን የሆነ ክፍተት ነገር ሲያደርግብኝ ማለት በገንዘቡም ቁጥጥር በብዙ ነገር ሲቆጣጠር፣ እንደገና ደግሞ ሁለት ልጆች አሉኝ፣ የአምስት ዓመት እና የስድስት ዓመት ልጆች አሉ ማለት ነው። እነዚያ ልጆች እናቴ ናት እየተንከባከበች ያለችው። ለእነሱ የሆነ እርዳታ እንዲደረግ አይፈልግም። ልብስም ከሆነ ለራሱ ገዝቼ እሰጣቸዋለሁ ለልጆች ነው እንጂ የሚለው አስቤዛ ነገር ደግሞ አይችልም ማለት ነው። እናትና አባቴን በይዘው ይፈቅድ ያለሁ ነው ጠባችን። በዛን ሰዓት ብዙም ስምምነት መካከላችን አልኖረም። ከዛ በመቀጠል ስምምነት ባልኖረን ሰዓት ቦታ ገዝተናል። አንድ ቦታ ቤት ለመስራት ፍላጎት እንዳለኝ ይሄን አይነት ክፍተት ሲመጣ በዛን ሰዓት ምንድን ያደረግኩት እንደገና በፋዘሬ ስም አድርጌ ቦታ ገዛሁ ማለት ነው። ቦታ ገዛሁኝ፣ ቤት አሰራለሁ ብዬ ቦታ ገዛሁ። ያን ንብረት ስለለየሁ አሁን ከሱ ጋር ያለው ክፍተት ያው እየነገርኩ ነው። አልተስማማንም፣ በገንዘብ የተነሳ ነው የምንጨቃጨቀው።
ያንን ክፍተት ማድረግ ይችላሉ። ያ ገንዘብ ለእኔ ሀራም ነው ወይ? ቦታውንም ግን ያንኛውንም ቦታ የገዛሁት በራሴ ገንዘብ ነው። ይህንኛውን ቦታ ደግሞ በአባቴ ስም ነው። የሱ ስም አልገባም። ይሄ ገንዘብ ሀራም ይሆንብኛል ወይ? አዳምጭ እሺ፣ ገንዘቡ በራስሽ ሰርተሽ ያመጣሽው ገንዘብ ነው አይደለም? ሁሉም በራስሽ ሰርተሽ ያመጣሽው ገንዘብ ከሆነ ችግር የለውም። በአባትሽ ስም መግዛት ትችያለሽ፣ በልጅሽ ስም፣ በማንኛውም ስም። የባልሽ ገንዘብ ከሆነ ያኔ ለባሎቻችሁ ለማንሳት ገንዘብን ማስፈቀድ ግድ የፈለገ ቢሆን ሚሊዮነር ብቶ ሴት ልጅ የራሷ የንግድ ማዕከል መክፈት ትችላለች። እቤት አባሏ ጋር እየበላች እዛ እየጠጣች በእርሱ እየተዳደረች ማለት ነው። በዚያ ገንዘቧ የንግድ ማዕከል ከፍታ እሱ ከፈለገ እዛ መጥቶ ተቀጥሮ መስራት ይችላል። ነገር ግን ያ የእኔ ነው ማለት አይችልም። ግልጽ ነው አይደል? እንደ ኢስላም የሴት ገንዘብ የራሷ ገንዘብ ነው። በዚያ ላይ ወዳና ፈቅዳ ካልሰጠቻችሁ እንዳትገሟት ብሎ አላህ ስብሐነ ወተዓላ በግልጽ ነው የተናገረው። ፈኢን ጢብነ ለኩም አን ሸይኢን ሚንሁ ነፍሰን ፈኩሉሁ ሀኒአን መሪአ። ሴቶች ወደው ፈቅደው ከውስጣቸው ደስ ብሏቸው ከሰጧቸው ገንዘብ ብሉ፣ ተቀበሉ ብሏል። ካልሆነ ግን የኔ ሚስት ነሽ እና በቃ ገንዘብሽ የኔ ነው ለኔኒ ካሰራሽ እና ገንዘብሽ የኔ ነው የምትሰሩ እንዲህ አይነት ነገር ካላመጣሽ እፈታሻለሁ፣ አላመጣሽ እንጣላለን ብሎ አስፈራርቶ የተቀበለ ሰው የሀራም ገንዘብ እንደበላ ይቆጠርበታል። ሙሉ የማስተዳደር ግዴታ ያለበት ባል እንጂ ሚስት አይደለች። ሙሉ መጠለያ ቤት የመስራት የማዘጋጀት ያለበት ባል እንጂ ሚስት አይደለች። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ሰው ጠየቃቸው፣ ያ ረሱለላህ ሀሊ ዘውጃቲና አለይና ሐቅን አላቸው። አንቱ የአላህ መልእክተኛ ሆይ ሚስቶቻችን በእኛ ላይ ሐቅ አለባቸው አለ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው መለሱ? ቃለ ና አዎ፣ ሚስቶቻችሁ በእናንተ ላይ ሐቅ አለባቸው አለ። ግልጽ ነው አይደለ? የሚስቶች ሐቅ አለ በእናንተ ላይ ብለው መለሱ። ከእነዚያ መካከል አምስቱን ጠቀሱለት። አንቱ ጣይማሃ ይዳጧ ወተክሱሃ ይነክሰይ ወላ ተድሪብ ልወጅህ ወላ ተቀቢህ ወአላ ተህጅርሃ ኢላ ፊልበይት አሉ። ሴቶችን ሚስትህን ስትበላ ልታበላት፣ ስትጠጣ ልታጠጣት፣ ስትለብስ ልታለብሳት እያሉ ነቢያችን ሰለላሁ ዐለይሂ ወሰለም በባል ላይ ያሉ ግዴታዎችን ለሚስቶቹ ገለጽበት። ስለዚህ አጠቃላይ የቤት አስቤዛዎች የሚመለከቱት ባልን እንጂ ሚስት አይደለም። የገንዘቦች እንኳ ቢያስፈልጋት የመስጠት ግዴታ ያለበት እሱ ነው። አላህ ስብሐነ ወተዓላ በግልጽ ተናግሯል። ወቢማ አንፈቁ ሚን አምዋሊህም ይላል። ወንዶች በሴቶች ላይ ቋሚዎች ወይንም አስተዳዳሪዎች ናቸው ካለ በኋላ በሚያደርጉላቸውም የገንዘብ ወጭ ብሏል። የገንዘብ ወጭ አድራጊ ባል እንደሆነ ተገልጿል። ሚስት አይደለች ትናል። በጣም በፍርድ ቤት ተፈጽመ፣ ግን እሱ ፈትሻለሁ አላለም። ምን ማድረግ ነው ያለብኝ? በተለያየ አረፍ ሆን በሸሪያ ፍርድ ቤት ከሆነ ኒካህ ሊወርዳል፣ ካልሆነ ግን የመንግስት ፍርድ ቤት ውስጥ ኒካህ ሊያወርዳ አይችልም። ምክንያቱም አብዛኛው ካፊሮች ነው። ካፊር ሙስሊም ኒካህ ሊያወርዳ አይችልም። ስለዚህ በሸሪያ ፍርድ ቤት አስወርድ ኒካህ። አይ ባለሁበት አካባቢ ሸሪያ ፍርድ ቤት የለም የምትይ ከሆነ በኢትዮጵያ ላይ ላሉ ለአንድ ቤተሰብ ክፍል ውክልና ሰጠሽ፣ ያ ሰው ጉዳዩም ወደ ሸሪያ ፍርድ ቤት ይውሰደው። ከዚያ በኋላ እሱ ኢካ ነው ማሰረድ ይችላል። ሰላም አለይኩም ወረህመቱላህ። ይሰማል? ሁሱ እኔ አንድ ልጅ ማለት ነው እዚህ አብረን ስንሰራ እዚህ ዱባይ ላይ ማለት ነው ብር አበድራኝ ነበር እና አሁን 2 ዓመት ፈልግ ያጣኋት ምን ላድርግ? ብሩን ማለት ነው የእሷን ዘመድ አላውቅም፣ ጓደኛ ምናምን ስልክ ሰጡኝ፣ ግን ምንም አይሰራም ስልኳ። እሷንም ፈልገሻት አድራሻዋን ማግኘት ካልቻልሽ፣ ቤተሰቦቿን አድራሻ ማግኘት ካልቻልሽ፣ ከዓመት በላይ ከሆነ ያን ገንዘብ ለምታውቂው ደሃና ምስኪን ሰደቃ። እሺ፣ አመሰግናለሁ። እሺ፣ ሰላም አለይኩም። ሰላም
እኛ ሰፈር ጅብ ተገሎ ነበረ። ጅብ ስለተገደለ ችግር አለ ክፍል ነገር ላይ የሰጣ ስጦታ ብድር ነበር። ስጦታ ነው ሊያገባ ተስማምቶ ነው የሰጣ። ያላልተፈጸሙ እሺ፣ ብድር ገደ ማን እንትን ገደላቸው፣ ጅብ ገደላቸው። የምር ክረምት ነበረ እና የሌላ ሀገር ጅብ ነው፣ ባዳ ነበረ። ከዛ ውጭ ወጣ አስቸገረን። ከእኛ በቆሎ ውስጥ ነበረ። እሺ ከዛ ሰፈሩ ወጣ ሁላ ተሰብስቦ በውሻ ምናምን ገደለው። ተናዳፊ እንስሳቶች ባላችሁበት አካባቢ ቢገቡ ሰው ላይ ጥቃት ሳያደርሱ ብትታገሉ ችግር የለም። ምንም ችግር አይፈጥርማ። ችግር የለም። ሰዎች ላይ ጉዳት ሊያደርሱ የሚችሉ እንስሳቶች ላይ ብዛሉ። መረጋጋት አንዴ። ተናዳፊ እንስሳቶች ወይንም በሰው ላይ ጉዳት ሊያደርሱ የሚችሉ እንስሳቶች በአካባቢያቸው ውስጥ ቢገቡ ሰው ላይ ጉዳት ሳያደርሱ በፊት ብሎ ብላችሁ ቀድማችሁ መግደል ይቻላል፣ ብቻ ሳይሆን ግዴታ ነው። እባብ ገባ ቤት ለምሳሌ ወይንም ማገኘው መንገድ ሰው ላይ ጉዳት የሚያደርስ ነገር ሰው ላይ ሳያደርሱ በፊት ያንን አንጠቅ ቀድመዋል። ኒካ ሳይታሰር ለፍቅር ቃል መግባት ይቻላል እንዴ? ያኒ ላፈቀርከው ሰው ኒካ ሳይታሰር ቃል መግባት ይቻላል? ፍቅር ምንድን ነው? ከትዳር በፊት የሚመሰረት ፍቅር ከሆነ ያ ሰይጣናዊ መንገድ ነው። ከትዳር በኋላ ምሳሌ ማለት ነው። እንዲህ መጀመሪያ ስታወራ ምናምን አይ ሌላ ሰው እንዳታናግርም እንዳናናግርም ቃል መሆኑን ካየሽ መልካም መሆንሽን ካየ ችግር የለውም፣ ችግር የለውም። የተወሰነ ጊዜ ጠብቀን እንጋባለን። ነገር ግን ኒካ እስከሌላችሁ ድረስ እስከዚያ ድረስ ይሄ መጀናጀን ምናምን የሚባለው ነገር አይ አሁን በላጩ ከተወደዳቸው ወዲያው ኒካ ማሰሩ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሀዲት ላይ ለም ዩራ ሊልሙተሐቢነ ሚስለ ኒካህ ብሏል። ለሁለት ለተዋደዱ ተቃራኒ ጾታዎች መጋባትን የመሰለ መልካም ነገር አላየሁላቸውም ይላል። ስለዚህ አይተሽው ከወደድሽው አይቶሽ ከወደደሽ እዚያ በኋላ ወደ ኒካህ መግባት እንጂ ኒካ እስክናሰር ድረስ በቃ የኔ ነሽ ማለት ነው ወይም የኔ ነህ ማለት ነው እየተባባሉ እድሜ ልካቸው ሲያወሩ መቆየት እንዲህ አይነት ነገር ያልተፈቀዱ ሽክረን ጨርሻለሁ። በቃ